በጣም ወደዋለሁ አምላኬን። ቤተ ክርስቲያን ልጅን ማስቀባትን የመሰለ ነገር የለም። ወዳችሁ የአጋፔ ቤተሰቦች ባለም ዙሪያ በኢትዮጵያ በሀገራችን የምትገኙ ሁላችሁ እንደቆያችሁ ሁሉን የሚችል አምላክ ምስጋና ይግባው። ዛሬ ከወይዘሮ አዝቢያ ግዴ ጋር ነው የምንቆየው። በወይዘሮ አዝቢያ ህይወት እና ደግሞ የህይወት ተሞክሯቸው ምክራቸው በጣም ብዙ እንደሚጠቅመን ተስፋ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። ወይዘሮ አዝቢያ እንኳን ደህና መጡ። እንኳን ደህና ቆዩኝ ቀሲስ። በጣም አመሰግናለሁ ይሄን ክብር አግኝቼ ለናገር ስለጋበዙኝ በጣም አርጌ አመሰግናለሁ። እኛም ከልባችን እናመሰግናለን። የአጋፔ ቤተሰቦች ያው እርሶ ከጀርባ ከአጋፔ ቤተሰቦች አንዱ ነዎት። የሚኖሩት የት ሀገር ነው የሚኖሩት? አሁን ኑሮዬ በአሜሪካ ነው፣ በሜሪላንድ እና አሁን እዚህ ረፍትም ብዬ ነው የመጣሁት። ትንሽ ለመቆየትም ፕላን አድርጌ ያለው ሳላስበው ነው ተነስቼ የመጣሁት። እና እስቲ እንግዲህ አየዋለሁኝ እንጂ ትንሽ ቆይቻለሁ እዛ፣ ብዙም አይደለ ግን ቴክሳስ ነበርኩ። ከዛ አሁን አንድ አመት ሊሆነኝ ነው ወደ ሜሪላንድ ሞቭ ካረኩኝ። አይጥሩ ኢትዮጵያ እኮ አስቸጋሪ ሀገር ናት። ለሀገር ስለሆነች አትለቅም። ከመጡ በኋላ ብዙ ሰዎች መሄድ ይጨንቃቸዋል። በተለይ ደግሞ ትልቅ ሰዎች አይደል እንደዚህ መኖር ይፈልጋሉ። እውነት ነው። አትለቅም ሀገር። እኔ ለአንድ ወር ብዬ ነበር የመጣሁት፣ ግን አሁን ሳስበው አእምሮ ውስጥም የለም ለመመለስ ቶሎ። ስሙ ትርጉሙን ይነግሩናል? ወይዘሮ አዝቢያ። አዝቢያ ትንሽ ለየት ያለ ስም ነው። አዝቢያ፣ አዎ፣ የአያቴ ስም ነው። አጽባ ነው። የአባቴ እናት ሲያርፉ እኔ ተወለድኩ እና ያ ስም እኔ ለእኔ ተሰጠኝ። እና ትምህርት ቤት ስገባ መጀመሪያ ሊሴ ነው ህፃኑ እየገባሁት እና እነሱ ፕሮናንስ ያደረጉት አዝቢያ ብለው ፕሮናንስ ያደረጉት በዛው ቀረ። እኔም ያ ብዙ አልተመቸኝም ነበር መሰለኝ እና ይኸው ነው። ለዛ ብዙ ጊዜ የተለየ ስም ነው። የተለየ ስም ስለሆነ አንዳንዱ ሰው የሙስሊም ስም ሊመስለው ይችላል፣ አንዳንዱ ደግሞ ውጭ ሀገር ስም ሊመስለው ይችላል። ለየት ያለ ስም ስለሆነ ነው ስሙን የጠየቅኩት። በጣም ቆንጆ ስም ነው ያለሁት። አመሰግናለሁ። ኢትዮጵያ ውስጥ ኖረዋል? ያው ኢትዮጵያ ነው ብዙ ጊዜ የቱን ያሳለፉት። እንደገና ደግሞ ለመኖር ወደ አሜሪካን ሀገር ሄደዋል። ኢትዮጵያን ቤተክርስቲያን ሄዱ ነበር፣ ደግሞ እዛም ሄዱ ነበር። ምንድን ነው ልዩነቱ እዚህ ሀገር እና እዚህ ሀገር ቤተክርስቲያን ሲካሄድ ያለው ልዩነት? ልዩነት ያው እዛ በሳምንት አንድ ቀን ነው ቤተክርስቲያን የሚካሄደው። እዚህ ስኖር በየቤተክርስቲያኑ መሄድ በዓልስ በሆነ ቤተክርስቲያን ኪዳን ነው ዩዥዋሊ የሚሄደው እና በየቀኑ አለ የምንሄድበት ቤተክርስቲያን። እዛ በሳምንት አንድ ቀን ነው እንግዲህ ያለው። ሌላው ሁሉ ነገሩ አንድ አይነት ነው። ቅዳሴው፣ ማሌቱ፣ ኪዳኑ አንድ አይነት ነው። እና ሞድ እንደውም እዛ ሲሄድ ከቤተ ክርስቲያን ጋር አታሽመንት የፈጠርኩት እዛ በሄድኩ ጊዜ ነው። ረጅም ጊዜን አሳልፋለሁ። ብዙ ጊዜ እዚህ ኪዳን አድርሼ ነበረ መመለሰው፣ እዛ ግን እቆያለሁኝ እና የቤተ ክርስቲያኑን በደንብ ስርዓት ሁሉ ነገር ሞድ ያወቅኩት እዛ ሲሄድ ነው ብዬ አስባለሁ። አሁን እዛ ያዩት አገልግሎት አለ? ለምሳሌ አሜሪካ ነገር ያለው ያው ዘመናዊ ዓለም ስለሆነ ሰውም አኗኗሩም እንደኛ አለ። በጣም የፍጥነት ኑሮ ነው እዛ። ሰዓታችን አጠቃቀማቸው፣ የትምህርት አሰጣጣቸው፣ ቤተክርስቲያኒቷም ህዝቡን የምትይዝበት መንገድ አለ። እኛም ደግሞ አገር ደግሞ ብዙ ሰው ስላለ እዚህም ደግሞ እንደሚያዩት ቤተክርስቲያን አብዛኛው ሰው ገብቶ አስቀድሶ ነው የሚወጣው።
ምንድነው ልዩነቱ? በዚህ ላይ ያለው ልዩነት የትምህርት አሰጣጡ ልጆች ላይ የሚሰሩት ስራ እንደው ጥሩ ነው ብለ የሚያዩት እዛ ጋር ምንድነው ሲተመለከቱት? እዛ ትምህርት ይሰጣል። ያው እንደ ከቅዳሴ ከቁርባን በኋላ ትምህርት ይሰጣል። እና ልክ ትምህርት ቁርባን ሲያልቅ ልጆቹ ይወጣሉ። በቀጥታ ይወጡና ምግብ ይሰጣቸውና ወደ ክፍል ነው የሚገቡት። እና በየእድሜያቸው ወጣቶች አስተማሪዎች ተዘጋጅተዋል። በየእድሜያቸው ወይም በእንግሊዘኛ ወይም በአማርኛ በሚችሉት ልጆቹ ትምህርት ይሰጣል። እና ልክ በቃ ቀጥታ ወደ ትምህርት ነው፣ በቁርሳቸውን በልተው ወደ ክፍላቸው ነው የሚገቡት። እና በጣም ትልቅ ለውጥ አለ የተደረገው። በእኛ ቤተክርስቲያን ልደታ ነበርኩኝ እና በጣም ትልቅ ለውጥ አለው። ልጆች ሃይማኖታቸውን እንዲያውቁ ለገኛሉ። አዎ። እና ሙር ወደ ወጣቱ ነው የሚሰሩት ያሉት ቄሶቹም። እና በደንብ መዝሙር ይማራሉ። በጣም ጥሩ ትምህርት ያገኛሉ ብዬ ነው ማስበው። አብዛኛው ወጥመድ ውስጥም ሊገባ የሚችለው ለሶሻል ሚዲያውም ለዓለም ተጽዕኖ ተጋላጭ ወጣቱ ነው። አብዛኛው ወላጆች እምነታቸውም የህይወት ልምዳቸውም ይጠብቃቸዋል በሃይማኖት እንዲቆሙ። ለዚህም ይመስላል ወጣቶች ላይ ትኩረት አድርገው የሚሰሩት። አዎ። ዘመኑ ልበል አላውቅም፣ ብዙ ክፉ ነገር ስላለ በተለይ በዛ ሀገር፣ እዚህም አለ ኦፍኮርስ፣ ብዙ ክፉ ነገር ስላለ ወደዛ እንዳይሄዱ ትክክለኛ ትምህርት ነው የሚሰጥ ያለው። እና ለወላጆችም ጭምር ነው ይሄ እንትን የሚሰጠው፣ ልጆቹን እንዴት አድርጎ ማግባባት እንዳለባቸው፣ በግልጽ መነጋገር እንዳለባቸው፣ ከመጥፎ ተግባር እንዲቆጠቡ ትልቅ ትምህርት እየተሰጠ ነው ያለው። እና ባየሁት እኔ እዛ በቴክሳስ ባለው በኦስተን ባለው እኔ በጣም ደስተኛ ነኝ። እና እዚህ ሀገርም እንደዛ ወጣቱ ቢያዝ ጥሩ ነው ብዬ አምናለሁኝ። እኔ እዚህ ያየሁት እንግዲህ አላውቅም፣ ከቅዳሴ በኋላ ቁርባን ተቆርቦ ልጆች ሲወጡ ነው ማየው። ወዴት እንደሚሄዱ አላውቅም፣ ወደ ቤት ይመስለኛል። ወደ ክፍል የሚገቡ አይመስለኝም። እንግዲህ እዚህ ጊዜ ስላለ ከሰዓት የሄዱ እንደሆነ አላውቅም። ግን ወጣቱ ላይ ቤተ ክርስቲያን በጣም መስራት አለበት። እዚህም ሆነ እዛ ወጣቱ ላይ ትልቅ ስራ መሰራት አለበት። ሃይማኖቱን አጥብቆ መያዝና ከእግዚአብሔር ጋር መገናኘት፣ ቤተ ክርስቲያን ሲመጡ ከእግዚአብሔር ጋር እንደሚነጋገሩ ማስተማር ያስፈልጋል። ይሄ አሁን አንዳንድ ጊዜ ልጆቹ ዝም እንዲሉ ስልክ መስጠት ምናምን ተገቢ አይደለም። ቅዳሴውን ባይገባቸው አትሊስት እዛ ስትገቡ እግዚአብሔር ጋር ነው የምትነጋገሩት ብሎ ከህፃንነታቸው ጀምሮ ያ ነገር ውስጣቸው ከገባ ያየናል ብለው ይፈራሉ ብዬ አስባለሁ። በጣም ጥሩ። አሁን ብዙ ጊዜ በአብያተ ክርስቲያናት ውስጥ ቅዱሳት ስዕላት አሉ። እነዚህ ቅዱሳት ስዕላት በልጆች አይምሮ ውስጥ የሚከቱት መልእክት አለ። እንዳሉት ስልኩን ከመስጠት ይልቅ ወይም ደግሞ ስዕሉ ላይ ቤት ስራ መስጠት፣ ይህን ስዕል በደንብ ው ምን ተማርክ፣ ምን አየህ፣ ዛሬ ካያቸው ስዕላት ምን ትረዳህ እያሉ። እነዚህ የማይናገሩ አስተማሪዎች ናቸው። ጥንት ዘመን ክርስቲያን ውስጥ በስዕላት ነበረ። በዘመነ ሰማዕታት ጊዜ ቤተክርስቲያን ባልነበረችበት ጊዜ በስዕላት ነው ክርስትና የሰፋው። እና እንደዚህ ማድረግም ይገባቸዋል ማለት ነው። አሁን ልጆችን ዝም ብሎ ስልክ ላይ ከመተው እንዳሉት ከእግዚአብሔር ጋር እንዲገናኙ በተለያየ መንገድ መጠቀም ይገባል ማለት ነው። እውነት ነው። አዎ። አሁን አንድ ጓደኛ አሁን ስንሄድ እዛ ለልጆች ወረቀት ከለር እና ምናምን ትሰጣቸዋለች። አሁን እውነት ይሄም ደግሞ እንደ መጽሐፍ ቢኖር በስዕል ልጆቹን የሚያስተምር በእንግሊዘኛ አለ እንደሱ አይነት ነገር። የአማርኛ ላይ ይሁን እንጂ በእንግሊዘኛም ቢሆን ያንን መጽሐፎች ተገዝተው ለነሱ፣ ምክንያቱም መጽሐፍ ቅዱስ አለ ቤተ ክርስቲያን ውስጥ፣ ግን ከዛ ይልቅ ይሄ ለልጆች ተብሎ
ይሄንን እንደሱ ቢደረግላቸው ጥሩ ሐሳብ ነው። አዎ እነሱም ልጆችን ያንን ቅዳሴ በሙሉ ቁጭ በሉ ለማለትም ይከብዳል በእነሱ እድሜ ሆነን ስናስበው። ግን እንዲነሱን እንት እንዳይሆኑ እንዳይጨንቃቸው እንዳይረብሹ ያንን መጽሐፍ በጣም በእጅም ከለር ሰርተው ይሄንን ቶሎ ወልድ ልጆች ነጭ ወረቀቶች ናቸው ሁሉ ነገር ማያዝ ይችላሉ። እና እንግዲህ የወላጅ ኃላፊነት ነው ይሄ። ወላጅ ነው ይሄንን ማድረግ ያለበት ብዬ ነው ማስበው። አሁን እንዳሉት ልጆች ስልቾች ናቸው። ባህላቸው ረጅም ሰዓት መቀመጥ ማዳመጥ አይችሉም። በተለይ ደግሞ እኛም በግዕዝም ቅዳሴውም ስለሚቀደስ በእርግጥ ትርጉሞቹን በስክሪን ማየት ቢችሉም ግን ትኩረት ሰጥተው እንደዛ አይከታተሉም። አንዳንድ ቤተሰብ ምን ያደርጋል? ለምሳሌ ቅዳሴ እንሄድ ሲሏቸው ወላ ልጆች ሰለቻቸዋል፣ ደክማቸዋል፣ ባይሄዱ ይመርጣሉ። ግን አንዳንድ እነሱን የሚያጓጓ ነገር ጥሩ ቁርስ መጋበዝ፣ ከቅዳሴ በኋላ የሆነ ቦታ ወስዶ አንድ ነገር በማድረግ የቅዳሴውን ሰዓት እንዲናፍቁት የሚያደርጉ ወላጆች አሉ። ልጆች ሁሉ ግን በፈላጎት ቅዳሴ ይሄዳሉ? አሁን እሱ ሲመለከቱት አይመስለኝም። አንደኛ በጠዋት መነሳቱን አይወዱትም፣ አይመርጡትም። እንዲያሉት እንትን አንድ ነገር ይህን ይደረግላችኋል ከዚህ በኋላ ከቅዳሴ በኋላ ይሄ ያለ የሚለው ነገር ያጓጓቸው ይመስለኛል። አሁን ውጭ ሀገር ደስ የሚላቸው ይመስለኛል። ምክንያቱም እዛ ነው የሚጫወቱት ልጆቹ፣ አበሾች ሁሉ የሚገናኙበት ስለሆነ ይወዱታል ይመስለኛል። ግን እንግዲህ ጠዋት ለመነሳት አስቸጋሪ ነው፣ እንደው ስናስበው ከባድ ነው። ማቁት የሚሰሙትም ነገር አይገባቸውም፣ በእነሱም አይፈረድም። ግን ይህችን ነገር እንዲህ ይደረግላቸዋል። ይህንን በመጽሐፍ እንግዲህ ይህንን የሚሰራ ቢኖር ይኖራል፣ በመጽሐፍ ቢዘጋጅላቸው ከለር እየቀቡ ያንን ነገር እያደረጉ አይደል እንዳይሆኑ ከዛ ሲወጡ ከተማሩ በኋላ ደግሞ እንዲሄዱ ወደ ቁርስ ቦታ ቢሄዱ ያችን ይናፍቁና ያችን ቀን ይናፍቋት ይመስለኛል። እዛ ግን እኔ ሳስበው እሁድ እሁድን የሚወዱት ይመስለኛል። መገናኛቸው ነው ልጆቹ። እና ጥሩ ግንኙነትም አላቸው ልጆቹ እርስ በርሳቸው። አሁን አድገው ግራጁዌት ሲያደርጉ ምናምን ሲሄድ ሳይ በጣም ጥሩ ግንኙነት አላቸው እዛ በጣም። ህይወቱስ አሁን በኢትዮጵያ ውስጥ መኖር እና እዛ ሀገር መኖር አሁን መንፈሳዊ ህይወት ላይ ያለው ተጽዕኖ ምንድን ነው? ልዩነቱ ለትልቅ ሰው ማለት ነው። በመንፈሳዊ እንኳን ችግር ያለው አይመስለኝም። ምክንያቱም እዛ ቤተክርስቲያን አለ፣ በየከተማው አለ ቤተክርስቲያን ይሄዳል። እና በቃ ያ ነው እሁድ እሁድ ነው መገናኛቸው። እና እዛ ቤተክርስቲያን ውስጥ ያሉ ሰዎች ናቸው አንድ ላይ በቃ እንደ ማህበር ሆኗል። ማህበር ባይብ እንደ ማህበር ሆኗል። እነሱ ናቸው የሚገናኙት በክፉም በደጉም ጊዜ። እና ለቤተክርስቲያናቸው እኔ ጥሩ ነገር ነው፣ ብዙ ነገር የተማርኩት እዛ ነው ብዬ ነው ማስበው። ጥሩ ነገር አለው መንፈሳዊ እንትናቸው ጥሩ ነው። አንዳንድ ሰው ውጭ ሀገር አጠቃላይ ውጭ ሀገር የሚሄድ ሰው ከእግዚአብሔር ጋር የሚገናኝ አድርጎ ማያስብ አለ። ነጮችም ፈረንጆችም የሌላም ሀገር ዜጎች እግዚአብሔርን የማያውቁ እኛ ብቻ ነን እግዚአብሔርን የምናውቀው የሚል አመለካከት ያለው ህዝብ አለ። ልክ ነው እንደሱ? ይሄ እንኳን ትክክል አይመስለኝም። እግዚአብሔርን ያውቃሉ በራሳቸው ሃይማኖት። እና እንደውም ይሄ 10% በጣም እዛ አገር ይደረጋል። አስራት የሚያወጡ የሚገርም ነው። እና ከዛ ደግሞ እንደውም ከታክሳቸው ላይ ይቀነስላቸዋል እነሱ ይሄን ስለሚያደርጉ ስለሚረዱ። እና እግዚአብሔርን ያውቃሉ በራሳቸው መንገድ። እና ኦፍኮርስ በጣም ከባድ ነው፣ ብዙ ልዩነት አለ። እግዚአብሔርን ፈጽሞ ማያውቁና ደግሞ ከባድ ነገር ውስጥ ያሉ ደግሞ አሉ። እንግዲህ ከዚህ ሁሉ ለማውጣት ልጆችን ወደ ቤተ ክርስቲያን ማስገባት በጣም አስፈላጊ ነገር ነው። እኔ እንዳየሁት በጣም የሚሰራበትም ያለው ይሄ ነው። እንደምትሰሙት አላችሁ ብዙ ነገር አለ እና ቤተ ክርስቲያን ልጅን ማስገባትን የመሰለ ነገር የለም። ኦፍኮርስ በእነሱም አለ፣ እግዚአብሔርን ያምናሉ በራሳቸው መንገድ። ግን የኦርቶዶክስ
ቤተሰቦች ልጆቻቸው ቤተክርስቲያን መውሰድ እዛ እንዲታነጹ ማድረግ በጣም አስፈላጊ ነው። በጣም ትልቅ ስራ እየሰሩ ነው። እናትስ ምንድነው አሁን በአሜሪካ ነገር በውጭ ሀገር ያለችን ኦርቶዶክሳዊት እናት ምን አይነት ተግዳሮት ነው ያላት? ልጆቿን ስታሳድግ ቤቷን ስትመራ በጣም ነጻነት ያለበት ሀገር ነው። ያው እንደምንሰማው ልጅ ራሱ ውሳኔ ይወስን የሚባልበት ሀገር ነው፣ የማይቀጣበት ሀገር ነው ይባላል። ከዚህ ጋር እስቲ ያው አንድ ልጅ መንፈሳዊ አድርጎ ለማሳደግ አያስቸግርም? እሱ ነገር ተግዳሮት የለውም? እንዳያስቸግር ከስር መሰረቱ ነው እንግዲህ። ከስር ከመጣ ቤተ ክርስቲያን ካደገ ወዴትም ሊሄድ አይችልም ብዬ ነው ማስበው። ከዚህ ትንሽ አደግ ብለው ሲሄዱ ይከብዳል እዛ ልጅን ለማስተካከል። ቤተ ክርስቲያን እዚህ ቤተ ክርስቲያንን አውቆ ካልሄደ ለእናት ከባድ ነው። ምክንያቱም በየእድሜ ደረጃው ልጅ እየተቀየረ ነው የሚሄደው። እያደገ ሲሄድ ብዙ ፍላጎቶች አሉት፣ ጓደኞች አሉ። እዛ ምን አይነት ጓደኞች ከማን ጋር እንደሚሆን አታወቅም። እና ለእናት ከባድ ነው። ለልጇ ጥንካሬ ማስተማር አለባት እና ግልጽነት ደግሞ አሁን እዛ ካልኖረ ሰው እዛ ከስር መሰረቱ ካልኖረ የዛን ሀገር ካልቸር ካላወቀ ልጆቹ ይሄዱና እንግዲህ ሲያድጉ ስልጣኔም ይመስለዋል። ወላጅ ቋንቋ ካላወቀ ከባድ ነው። እሱ ነው ደግሞ ትልቁ ነገር እኔ ያየሁት። ቋንቋ ለማያውቁ ወላጆች ከባድ ነው። ልጁ ሄዶ ምን አርጎ እንደሚመጣ አይታወቅም። ማን ነው የሚነጋገርለት ለዚህ ልጅ ትምህርት ቤት ሄዶ? እና እኔ ይሄንን የታዘብኩት የሚያስተረጉሙ ሰዎች አሉ። እንዲህ ችግር ሲኖር ወላጅና ምናምን ላይ እንዲህ የፋሚሊ ፕሮብለም ሲኖር የሚሄዱ ከነሱ የሰማሁት ነው። እና በጣም ለወላጅ ከባድ ነው፣ ምንም አይግባቡ። ምክንያቱም ልጅ እንግዲህ ከስረ መሰረቱ እንዳልኩት ቤተክርስቲያን ካላደገ ይዋሻል። ለእናቱ የሚመቸውን ነው የሚያደርገው፣ ጓደኞቹ የሚያደርጉትን ነገር ነው ማድረግ የሚፈልገው እንጂ ቤት ውስጥ የሚሰማውን ነገር አይደለም። ስለዚህ ይሄ ፒር ፕሬሸርም እንትን ምንድን ነው የሚባለው? አቻ ተጽዕኖ። አዎ ተጽዕኖ በጣም ከባድ ነው። በጣም ጠንካራ ማይንድ እንዲኖረው ያስፈልጋል እንጂ እንዴት ነው ይሄንን ችሎ የሚኖረው? እዛ ሲሄድ ሌላ አይነት ሰው ነው። ለምሳሌ አወላጅ አበሻ ኢትዮጵያዊ ባህል አለ፣ ኢትዮጵያዊ ስርዓት አለ፣ እኛ ያደግንበት አለ። እሱን እንዳለ ዘነው እንሄዳለን እኛ። እዛ ደግሞ እንዳሉት ትውልዱ ደግሞ በሌላ ባህልና በሌላ ማንነት ነው የሚቀላቀለው ያናለን እና ቤት ውስጥ ጦርነት ይፈጠራል ማለት ነው። እንግዲህ አሁን እኛ የለመድነው ትልቆቹ የምንፈልገው እኛ የምናስበው እኛ የምንገመ ለምሳሌ ግልጽነት፣ እኛ ግልጽነት አይተን አላደግን ከወላጆቻችን። እዛ ደግሞ ሁሉ ነገር ግልጽ ነው። ያን ነገር ለማስማማት ችግር ይገጥመዋል ማለት ነው ወላጅ። በጣም ይገጥማቸዋል። በተለይ እናቶች በጣም ነው የሚገጥማቸው። እንዴት እኔ ብዙ አይደሉም ግን ከሰማሁት በጣም ከባድ ነው። አንዳንድ ጊዜ ደግሞ አባቶችም አያግዙም እና ይህንን ልጅ ለማቃናት ምንድን ነው በቃ አንቺው ተወጪው አይነት ነገር ይታያል። አንዳንድ አባት ላይ መጥፎ ነገር ሲያደርግ ዩዥዋሊ ለሴት ነው የሚሰጠው እና ይህን ከዚህ ለማውጣት በሰው አገር እቺ ሴት ደግሞ ሰርታ ለፍታ ነው የምትመጣው። ቤት ውስጥ ያለው ነገር ቀላል አይደለም። ልጆች አሉ። እንዴት አርጋ ነው የምታካሂደው? ይሄንን ከብዳታል። በጣም ከባድ ነው ለእናት የውጭ ሀገር ህይወት። እዛ ኖረው እዛው ተምረው እዛው ትዳር ለመሰረቱ ይቀላቸዋል ይመስለኛል። ግን አዲስ ሄዶ እዛ ለመኖር ይከብዳል። አዎ ካልቸሩ ራሱ የኛ እና የዛ በጣም የተለያየ ነው። አዎ
እና ግልጽነት ደሞ እናት አሁን ይሄንን እንዲብላ ዲፕ ገብታ ማወቃት አትችልም አትፈም እኔ እንጃ መሸከም ስለሚያቀታት ተፈራዋለች ተፈራዋለች አዎ ቀላልም እያደጉ ሲሄዱም ቀላል አይደለም ልጆች ከባድ ሸክሞች ይሆኑ ነው የሚሄዱት አንደርስታንድም አያረጉም የእናት ችግር ምናምን አንደርስታንድ አያረጉም የራሳቸውን ብቻ ነው የሚያዩት እና እዛ ውጭ ያለውን ነገር ውጭ የሚደረገውን ነገር ነው ማድረግ የሚፈልጉት እና ለወላጅ እርሶ መቼ ነው የእናቶ ጉዳይ የገባሁት ብዙ ጊዜ ሴት ልጅ አባቷን ስትወድ ነው የሚታወቀው ወንዶች ደግሞ እናታቸው ላይ ዘንበል ካደጉ በኋላ ግን የሆነ ጊዜ ግን ሴት ልጅ እናቷን ትወዳለች ይባላል መቼ ነው ስለ እናት በደንብ የገባሁት እርሶ መቼ የትኛው ጊዜ ነው እናት ስለ እናትነት አዎ እናቱ የእናቱ ጉዳይ የእናቱ ፍቅር የገባሁት መቼ ነው የሚገርምህ እኔ እናቴ ያላሳደገችኝ በለጻነቴ ነው የሞተችውና አባቴ ነው ያሳደጉኝና በጣም ትልቅ ፍቅር ነው ያለኝ ከአባቴ ጋራ እና ትልቀቶች አሉኝ እነሱና አባቴ ናቸው ያሳደጉኝና የናትን እንትን አላቀውም ግን ስወልድ ወዲያው ነው የናትነት ፍቅር የሚመጣው እናት ልጅ ማለት ምን እንደሆነ እና እናቴ ብትኖር ኖሮ ብዬ አስቤ አላቀም ግን እናት ምን እንደሆነች ስወልድ ነው ያወቅኩት የሚገርም ስጦታ ነው የሚሰጠውና እናትነት በጣም ደስ ይላል በጣም ልጆች ሲያድጉ በጣም ደስ የሚል ህይወት ነው የነበረኝና ሙሉ ጊዜያችን እኔና ባለቤቴ ልጆቻችን ላይ ነበር ልክ ውጭ ሀገር እንደነበሩት እንደሚኖሩ ሰዎች ነው እኔ እንግዲህ ልጆቼ ካደጉ በኋላ ነው የሄድኩት ኮሌጅ ከሄዱ በኋላ ቅርብ ጊዜ ነው የሄድኩት እና ህይወታችን እነሱ ብቻ ነበሩ የሚገርመው ቀሲስ ቤተክርስቲያን ብዙ አላሳደኳቸውም ልጆቼን ቤተክርስቲያን ወዳለሁ ከልጅነቴ ነው ቤተክርስቲያን የምወደው ኪዳነ ምሕረት ከልጅነቴ ነው መሄድ የጀመርኩት ግን በልማድ ነው እንጂ ድብ ማቀው የለም ከዛ ልጆቼንም ቤተክርስቲያን ውስጥ አቆርባቸው ነበር እንጂ እግዚአብሔርን እንዲወዱ አደርግ ነበር ትምህርት ቤት ይጃቸው ሲጧጧት አባታችን ሆይ ያልን ማርያምን ጸሎት ይያረግን ነው ነው በየቀኑ እና ሌላ ከዛ በላይ ብዙ አላስተማርኳቸውም አቁርባናቸው መጣለን እንጂ ስለ ቅዱስ ቁርባኑ እንዲረዱ ወላጅም ማያቀው ልጆችም እንዲያቆስ ሳናረግ ኖረናል ሌላው ደግሞ ጥያቄ ውጭ ሀገር በሰለጠነው ዓለም ንጻነት በተለይ ደግሞ ሴቶች መብት ሴቶች መብታቸው ይከበራል ህጻናት መብታቸው ይከበራል እንስሳት መብታቸው ይከበራል በጣም ድንቅ ነገር ነው ግን ይህን ንጻነት ማኔጅ ማድረግ ወይም ይህን ንጻነት በሰዓት መምራት ግን የሚያቀታቸው ደግሞ እናቶችና ሚስቶች አሉን በውጭ ሀገር ባሎቻቸውን የሚያስቸግሩ የባሎቻቸውን መንበር ሞሰድ ይፈልጉ ባለቤት ራስ ነው የሚለውን ማይቀበሉ አሉ ስለዚህ ምን ይላሉ ካዩትም ከተረዱትም በውጭ አለ በጣም የሚያሳዝነኝ ነገር ነው የባል የቤተሰብ ራስ ነው መከበር አለበት ብዬ ነው የማስበው ብዙ ጊዜ ግን ይሄ ብዙ ቤተክርስቲያን የሚሄድ ሰው ላይ የሚታይ አይደለም እንደዚህ አይነት መብታችን ይከበር የሚሉት ትክክል አይደለም ያሳዝነኛል በጣም ምክንያት እንዴት ነው አባት ባል ማይከበርበት ምክንያት እኩልነትና ይሄ የተለያየ ነው እኩልነት በብዙ ነገር እኩልነት ሊኖር ይችላል ግን ባልን በመናቅ እኔ ነኝ የማቀው እኔ ነኝ የምችለው ይሄ ደግሞ ብዙ ጊዜ ተማሩት ላይ ነው እንደዚህ አይነት ነገር ሀፕን የሚያደርገውና
ከማንበብ እንግዲህ ይረዱታል ብዬ አስባለሁ። በቤተ ክርስቲያን ውስጥ ግን እንደዚህ አይነት ነገር ብዙ አይታይም። ያው ታከብራለች ባሏን እንደ ተለመደው እንደ ኢትዮጵያው እንደ አበሻው ባህል። አዎ አዎ። አሁን ሴቶቹ አሁን ባልነው መንገድ ንጻነታቸውን የተማሩትም ኦርቶዶክሳውያን እናቶችና ሚስቶች ይሄንን ፕሮግራም የሚያዩ ንጻነታቸውን በደንብ መምራት መቻል አለባቸው። የእግዚአብሔርን ሐሳብ ሳይፈርስ ነገር ግን ትዳሩን ባሏን አክብራ ትዳሯን ልጆቿን ጠብቃ መኖር የምትችልበት ንጻነት ማክበር አለባት። ወንድ ደግሞ ምንድነው የሚፈጠረው ችግር? አበሻ ብቻ ሆኖ የሚሄድ ወንድ አለ። አበሻው እኛ ሀገር ሴቶች ሰርተው ነው የምንመገበው። ብዙ ሰራተኞች አሉ፣ ብዙ አንሰራም። ያንን ይዘን ነው እዛ የምንሄደው። እሱስ ችግር አይፈጥርም? ኑሮ ላይ ይፈጥራል። በዛም መሰለኝ ብዙ መግባባት የማይቻለው። አንዳንድ ወንዶች እዚህ ያለው ኢጓቸው ነው አብሯቸው የሚሄደው እና ይሄ ለሴቷ በጣም ከባድ ነው። ምክንያቱም ውጭም የምትሰራው እሷ ናት፣ ቤትም ገብታ የምትሰራው እሷ ናት። አንዳንድ እናት ሁሉን ነገር እኔ አደርጋለሁ ብላ ትቀበላለች። ምን ታድርግ? ወንዱ ራሱ ይሉኝታ ይዞት ካልገባ እና ግባ ስራ አትለውም። እና ብዙ ጊዜ የቅድም ያነሳልኝ በዚህ ነው መግባባት የሚያቅታቸው ወንድና ሴቶች። እኔም ሰርቼ ነው መጣው ስራ ልትለው ትችላለች። እሱ ግን ከራሱ ፍላጎት መምጣት አለበት። እና ብዙ እናቶች ላይ ግን የማየው እራሳቸው ቢሰሩ ይመርጣሉ። እና ወንዶቹ ደግሞ ብዙም ወንዶች አሉ በጣም ጎበዞች። እኔ የእውነት በጣም ነው አድማይ ማለት ብዙ ወንዶች አሉ ከሴቷ የበለጠ የሚሰሩ ምንም አይመስላቸው። በቃ ገብተው ሰራርተው ነው የሚጠብቋት። እና እንደዚህ መደረግ የግድ መቀየር አለበት፣ የወንድ ጸባይ መቀየር አለበት ብዬ ነው ማስበው። እሷ ብቻ እንዴት ሁሉ ነገር እሷ ለማድረግ ይከብዳታል። እና አንዳንድ ቤት ስራ ይከፋፈላሉ፣ ውድ ብዙ ቦታ እንደዛ የሚያደርጉ ወንዶች አሉ። አንዳንዶቹ ግን በቃ ሰላምም አይኖርም ካልተረዳዱ ብዬ ነው ማስበው። ብዙ ሴቶች ይጎዳሉ፣ በጣም ሲጎዱ ታያለን ነው በቃ ስታያቸው ያስታውቀዋል የተጎዱ ሴቶች። አንዳንዶቹ ግን በቃ ገብተው ይሰራሉ። እኔ ያንን አድማይር አደርግላቸዋለሁ። ብዙ ወንዶች ጎበዞች አሉ። አሁን እንኳን ወጣቶቹ የግድ ነው ያንን ህይወት እየለመዱ ስለሄዱ የበፊቶቹ ናቸው ትንሽ የሚያስቸግሩት። ሌላው ምንድን ነው? ሴቶች በዚህ በስነ ልቦናም ትምህርት ሴቶች ቅርብን ተመልካች ናቸው ይላል። አሁን እዚህ አካባቢ እኛ ወንዶችና እናንተ ሴቶች እኩል አይደለም የምናየው። እናንተ ጥንቅቅ አድርጋችሁ ነው የምታዩት ቅርቡንም ጭምር። ያ ደግሞ ምንድን ነው የሚያግዘው? እግዚአብሔር የቅርብ አምላክ ነው እና ሴቶች የበለጠ ከወንዶች በላይ እግዚአብሔርን ቶሎ ይረዱታል። ምክንያቱም እግዚአብሔር የቅርብ አምላክ ስለሆነ እኛ ሩቅ አድርገን ስለምናይ ነው። እግዚአብሔር ቅርቦት ሆኖ አይቶት ያውቃሉ? ይዘባዝ ብላል በጣም ብዙ ጊዜ እግዚአብሔር ለእኔ በጣም ቅርቤ ነው። አንዳንዴ እደነግጣለሁ፣ እንዲ እዚህ ጋር እንዲ ያለው ሁሉ የምልበት ጊዜ አለኝ። መጀመሪያ ቅርቤ እንዳለ ያየሁት አባቴ ታመሙብኝ እና ሁሌ አባቴ የኔን ድረውኝ ነው እንዲሞቱ የሚፈልጉት እና ያንን ማየት ይፈልጋሉ። እና በጣም ታመሙ። አንድ ቀን ጠዋት እህቶች ሁሉ ተሰብስበው ምናምን ሳያቸው ደነገጥኩኝ። ሐኪም ቤትም ገና አልሄዱ መኝታ ቤት የገባሁና ምን ማለትህ ነው? አባቴን እንዲህ ሳይድሩ እኮ እንዲሞቱ አልፈልግም፣ እየጠበቁኝ ነው እስከዛሬ ድረስ እና አባቴ እኔ ሳይድሩ አይሞቱ ማርልኝ ብዬ ከመኝታ ቤቴ አናገርኩት። ያነጋገርኩት ነው የሚመስለኝ በደንብ። በጣም እኮ ነው የሚገርመው። እና ተመልሼ ሄድኩኝና ቆይቼ ስገባ እንግዲህ ወደ ሐኪም ቤት ሊወስዷቸው ነው። ደህና ሆኖ ደነገጥኩ። ከዛን ጊዜ ጀምሮ ነው እግዚአብሔር አጠገቤ እንዳለ ማቀው እና በጣም ብዙ ነገር አድርጎልኛል።
እግዚአብሔርና ክብር ይግባው ሁሉ ያጠገበ ነው። ከብዙ ነገር አውጥቶኛል። ከብዙ ነገር ማመን ከመያቀት ነገር አውጥቶኛል። እኔ በጣም አመሰግናለሁ እሱና እኔን መናቀው እና እግዚአብሔር ቅርቤ ነው። ሲያመኝ እንኳን ቃሲስ ምንት ነው ማረጋው መጽሐፍ ቅዱሴን ነው ማሻው ያን ያመመኝ ቦታ እስኮን እሄ እንግዲህ እምነት ነው። ለሰው ስነግረው አንዳንዴ ይገርመዋል። ጸበል ወዳለው ልጆች የራሱ ጸበል ማሚ ጸበል የለም በመታኒት አላሳደኳቸው ጸበል እየሰጠዋቸው ነውና በቃ ያንን ቶሎ ሪስፖንድ አገኛለሁ ከእግዚአብሔር። በጣም ጥሩ። እናት የክርስቶስን ፍቅር ከአባት የበለጠ ተረዳለች ይላል አንድ የጥንት አባት። ክርስቶስ መስቀል ላይ የተሰቀለው ያይታመመ ሆነምና እናት ምታመጣው ምጥ አንድ አይነት ነው ይባላል። እሱም እኛ ለመወለድ ነው ምጥ በምጥ ነው መስቀል ምጥ ነበር እና ልክ ነው። እናት የክርስቶስን ፍቅር ህመም ይገባታል። እሱ ለፍቅር ሲል እንደከፈለ እሷ ለልጆቹ ያከፈለችው በማየት ይሄን ነገር በደም ትረዳዋለች ብለ ያስባሉ። በጣም ትረዳዋለች። እኔ በየቀኑ የሱን ህመም እረዳዋለሁ። ጧት ስነሳ ጀምሬ እስከ ማታ ድረስ የሱን ህመም አስቤ ነው መጸለይው ቀኑን ሙሉ። እና ያን ሁሉ ያደረገው ደግሞ ለኔ ሊያልን ነው አይደለም። እና እንደውም አንዳንድ ጊዜ በሚገርመኝ ነው እኔ ልታድናል እንዴ ሁሉ ፍዳ የተቀበልከው ብዬ ነው እንትን ምለው አንድ ችግር ሲገጥመኝ። እና የሱ ፍቅር የተለየ ነው። የኢየሱስ ክርስቶስ ስቃይ የተለየ ነው። ያን ሁሉ ስቃይ ያየው ለኛ እኛን ለማዳን አይደል? እና እንዴት አይገባኝም። ከኛ ምጥም የበለጠ ነው እንጂ የበለጠ ነው ስቃዩና ሁሌ አየዋለሁ የሚታየኝ በቃ ያ ደሙ ሲንጠባጠብ ነው ላይው ላይና ኢየሱስ ክርስቶስ ትልቅ ነገር ነው። አዎ ፍቅር ከላይ ወርታች ይፈሳል ይባላል። እናት ምትወደው ነገር ልጇ ምትወደው ነገር ልጅ እናቷን ለመወደድ ብዙ ጊዜ ፈጀባታል እንዳሉ ታውን ሲወልዱ ሲያምጡ ለካናት እንደዚህ ነው ልደችን ይላሉና ክርስቶስን በየቀኑ የሚገባን ምን ማረው ባንዴ አይገባን እኛም ቆስለን የሚገባን ሲቆስለን ስንቆስል የሚገባን አምላክ ነው። እና ግን እሱን ማየታው ብዙ የእናንተ እናቶች ተቃቀናንም ነገር ያያችሁ ተመስገን ትላላችሁ ታደንቃላችሁ እግዚአብሔርን ስራ። እንግዲህ እግዚአብሔር ይመስገን ማለትም የጀመሩት የእናቶች መስሎኛል። በእያንዳንዱ በተቃቀሉም ነገር በትልቁም በትንሹም እግዚአብሔር ማመስገን ተወዳላችሁ። ለምንድን ነው እግዚአብሔርን በዚህ ልክ ስታመሰግኑት ምትታዩት? እንዴ ሁሉ ነገር የሰጠን እሱ ነው። እኔ ሁሉ ነገር እሱ ነው የሚያረግልኝ። በሰከንድ ወደ ሰከንድ የምተነፍሳትን ነገር እንኳን እሱ ነው የሰጠኝ። እና ከጸጉሬ እስከ እግር ጥፍሬ ያለውን ነገር ላደረገልኝ ለሰጠኝ ጭጣቴ እንኳን አንድ ነገር ብትሆን ታማለች። እና ስለ ሁሉም ነገር ነው ማመሰግነው ስለሰጠኝ ነገር ሁሉ ስለሰላም ከጸጉሬ እስከ እግር ጥፍሬ ስላረክልኝ ሁሉ እንዴ ድንቅ አምላክ እኮ ነው። እኔ ግርም ነው የሚለኝ ያን ሁሉ ነገር ውስጣችን ያለውን ነገር እንዴት እንደሚሰራ። እና ስለ ሁሉ ነገር በሰከንድ እስከ ሰከንድ ምን እንደሚያጋጥመን ምን አቃለን እሱ ካልጠበቀን። እና ስለዚህ ሁሉ ነው ማመሰግነው። እኔ ጧት ተነስቼ ምስጋና ነው አንድም አንተ ነህ ይሄን ነገር ያስተማርከኝ በምስጋና ነው መጀመረው። መስታወት ሳላይ ወደሱ ነው ቀርበው መጀመሪያ በምስጋና ነው መጀመረው ጧት። እና ስለአደረገው ሁሉ እንዴ እኔ ሁሉ ነገር የሱ ስለሆነ በልጆቼ ላይ የማየው ሁሉ ነገሩ ያስደንቀኛል ያስገርመኛል። እና እሱን ያላመሰገንን ምንድን ነው የምናመሰግነው? እኔ ቤተክርስቲያን ሲሄድ ደስ የሚለኝ በቃ
ስገባ ጀምሮ መሬቱን ስስም እናምን ያገኘውት እየመሰለኝ ነው እና ያ ነው የሚታየኝ እና ከምስጋና ሌላ ሌላ የሚፈልገው ነገር የለም እኮ ምስጋና ብቻ ነው ከኛ ምንም አይፈልግብንም መስታወሳ ላይ ያመሰግነዋለሁ ያሉት ቃል ትልቅ ነገር ነው አንድ ቤተሰብ ማቀው ምን ህጋላቸው ጣዋት ያው ስልክ እንግዲህ የዘመን ስልክ እጃችን ላይ ስላለ አጠገባችን ትራስኪያችንም ስልክ አለና ብድግ እንዳለ ስልካችን ነው የምናየው እና ያ ቤተሰብ ብሎ ያምናል የመጀመሪያ ስራችሁ እግዚአብሔርን ሳጠሩ ስልክ እንዳትይዙ እግዚአብሔር እንዳያዝንባችሁ የኛ አንደኛ ነገራችን እግዚአብሔር ነው ከዛ ስልካችሁን ክፈቱ ይላል ያ ቤተሰብ መመሪያው ነውና እንደዚህ ማለት ቅድሚያ ለሱ መስጠት ማለት ነው ጧት ተነስተ የራስን ጉዳይ ትቶ መስታወቱን ትቶ መቋሉን ትቶ አዎ እግዚአብሔር ፊት መቆም ማለት ነው ቅድሚያ መስጠት ነው አዎ ያን ነው ማደርገው ሁልጊዜ ጧት ተነስቼ ሳልታጠብ ደሞ ወደሱ አልቀርብም ታጥቤ ነጠላይን አድርጌ ወደሱ ቀርባለሁና ሚያየኝ ነው ያየኛል ኦፍ ኮርስ እሱ ጋር ለመገናኘት ነው እና አስፈላጊ ነገር ነው ከጨለማ ጨለማው ነክቶ ብድግ ብለን ስንነሳ በማን ኃይል ነው የተነሳነው እግዚአብሔር ታላቅ ነው ድንቅ አምላክ ነው ያ አላቅም እንዴት እንደሚገለጽ ቃል በውጪ ሰዎች በውጪ በተክሳና አካይ በጣም መንፈሳዊ ያለባበሳቸው ንግግራቸው ምግባራቸው ይተቃቀፋሉ በለነም ሰዎች በውጭ ግን ውስጥ ደግሞ ቤታቸው ውስጥ ደግሞ እግዚአብሔርን ያመልኩ ቤተሰቦች አሉ። ምን ይላሉ ስለዚህ? እግዚአብሔርን ማምለክ እንዴት ነው? የት የት ቦታ ነው እግዚአብሔርን ማምለክ ያለበት ብለው ያምናሉ? እኔ እግዚአብሔር ሁሉ ቦታ ማምለክ አለበት ብዬ ነው ማስበው። ቤትም ውጭም የትም ሁሉ ቦታ አለ ከኛ ጋራ ነውና ሁሌ ማምለክ አለብን። የውሸት ነገር መተቃቀፉ ምናምን አይደለም ፍቅሩ። ውስጣችን ካለ ፍቅር አለ። አይ ዶንት ኖ የሱን ብዙም እንትን አይደለም ግን ፍቅር የሱ ፍቅር ውስጣችን ነው ያለው። ውስጣችን ሆነ። አዎ ውስጣችን መሆን አለበት ምናመልከውም እኔ በየደቂቃው ብጠራው ደስ ይለኛል። አንድ ወጣት ልጅ ምን አለ አባቴ እናቴን የሚያቀፋት እንግዳ ሲመጣ ነው እና ሁሌ ቤታችን እንግዳ በመጣ አባቴ እናቴን እንዲወዳት ማለቱን አንድ መጽሐፍ ላይ አንብቤያለሁና ድራማ የሚሰሩ ሰዎች በህይወታቸው ላይ ድራማ የሚሰሩ ሰዎች ብዙ አሉ። ብዙ ኦርቶዶክስ ክርስቲያኖች እንደዚህ አይነት ህይወት ያላቸው አሉ። የእውነት ሰዎች ደግሞ ቤት ውስጥ አሉ። እና የዛ አሁን የዛ ውጤት ልጆች ላይ ነው ማለት ነው የሚታየው። ቤት ውስጥ ልጆች ስለሚያው የኛ እውነተኛ ማንነታችን ቤታችን ውስጥ ነው ልጆቻችን የሚገለጠው ማለት ነው አይደል? አዎ እውነት ነው። እነሱ ናቸው ቤት ውስጥ 24 ሰዓት ከኛ ጋር ያሉት። ምን እንደምናረክ የእውነት ፍቅር ይኖር አይኖር የሚያውቁት እነሱ ናቸው። ለሰው የውሸት ማሳየት በኦርቶዶክስ እንትን እኛ ካልቸር ላይ ደግሞ አልተለመደም እንደዚህ ብዙ እና የውሸት መተቃቀፍ እንትን ማሳሳም ትክክል አይደለም። የውስጥ ፍቅር ይበልጣል። በከብ ስታከብረው እኮ ባለ ይታስተውቃል እኮ ቤት ውስጥ ሰው ሲገባ ያስተውቃል። ቢያልም ያስመስልም ያስተውቃል። ምክንያቱም ልጆች አይሸሽጉም ሁሉ ነገር። አዎ ልጆች እኮ ትምህርት ቤታቸው ሄደው ቤት ውስጥ ያለውን ነገር እኮ ነው የሚያወሩት። እኔ ዩዥዋሊ በትምህርት ቤት ሳመጣቸው እኔ ነበር ማመጣቸውና ያወሩልኛል። ሲያወሩ እርስ በርሳቸው ሰማቸዋለሁ። የከሌ እናት እንዲሆኑ ልጆች መጥተው እዛ ነው ትምህርት ቤት ውስጥ ነው የሚያወሩት የቤታቸውን ጉድ። እና ሰው መጠንቀቅ አለበት። የአርቲፊሻል ነገር ማድረግ የለበትም። ትክክለኛ እውነቱን ምስቱን መውደድ ባል መውደድ እኮ እግዚአብሔር ሰጥቶን አይደል እንዴ? ያንን ትዳር እግዚአብሔር ይሰጣን እኮ እንትን ነው። እና ሚስት ማክበርና ባሏን አለባት። ባልም ሚስቱን ማክበር መውደድ አለበት። እና ተፋቅረን መኖር ተሳስበን መኖር ነው የሚሻለው እንጂ አርቲፊሻሉን ብንተው
ልጆች ምን መግባቸው ጻናት ከኛ የሚቀበሉ ብቻ ሳይሆን ካሜራዎችም ናቸው ማለት ነው እኛን የሚቀርጹናቸው ማለት ነው በደንብ ነው የሚያዩታ ማያዩ መስላሉ እንጂ በደንብ ነው የሚያዩን በደንብ ነው የሚያቆን ውስጣችንን እኔና አሁን በደንብ ነው የሚያቆኝ ልጆች አባታቸውንም እኔንም በደንብ ነው የሚያቆን ውስጣችን ምን እንደሆነ ምን እንደምንፈልግ በምን እንደሚያወሹ በምን እንደሚያታልሉን ያቆታል ምክንያቱም ከልጅነት ጀምሮ ከኛ ጋር ነው ያሉት ታባያችን ያቆታል እና ተጠንቅቆ ልጅን ማሳደግ በጣም አስፈላጊ ነው ሁሉ ነገራችን ነው የሚያዩት እና ማስመሰል ቤት ውስጥ እንደው የሆነ ችግር እንኳን ቢኖር ታግሶ እነሱ ዞር ሲሉ መነጋገር ነው የሚሻለው ብዬ አስባለሁ ምክንያቱም እያንዳንዷን ነገር ነው የሚከታተሉት አይሰሙም ብለህ እነሱ ዲቪያ ያሉ ብለህ እኛ ብናወራውን ይሰማሉ እና በጣም መጠንቀቅ ያስፈልጋል ልጆች በጣም መጠንቀቅ ያስፈልጋል ወይዘሮ አዝቢያዚ ስጋ ብዙት ነጭ ልብስ ለብሰው እንዲመጡ ብዮት ነበርና አይ የለም የጓደኛዬ ልጅ ሰራረፈ ልጄ ነው እና የእህቴ ልጅ ነው ልጄ ነው እንዴት ብዬ ነጭ ልብስ አለው ብለው አስቸግረውኝ ነበር እንደገና እሳቸውንም አሜሪካ ነገር ደውዬ ባኮት እርሶም ልክ አይደለም ብዙ ሀዘን ይከብዳል የልጅ ሀዘን ከባድ ነው ግን ጥቁር ልብሱ ግን ሌላ ጥቁር ያመጣል እግዚአብሔር ቃል ከላይ ከላይ ይጠራል ይላልና ሀዘንን ተሸክሞ መኖር ሌላ ሀዘን ስለሚያመጣ ይተው ብዬ እርሳቸውንም ተናገርኩ እግዚአብሔር ይስጣቸው እሳቸው እርሶም ተቆጥተውት ነው ነጭ ልብስ የለበሱት ምንድን ነው እንዲህ አይነት ፍቅር አሁን ብዙ ጊዜ ፍቅር አብዛኛው ሰው ፍቅርን ላይ ላይ አድርጎ ያየዋል አሁን ፍቅር የለም ይላል እንዴት ነው እንዲህ አይነት ነገር የተሰማውት አክቹአሊ ጓደኛዬ የልጅነት ጓደኛዬ ናት እህቴ ናት ቤተሰብ ነን ሁላችንም አንድ ቤተሰብ ነን እና ትልቅ ፍቅር አለን ውስጣችን እና ልጆቻችንም ባንድ ወር ልዩነት ነው የወለድናቸው መጀመሪያ ሷ ወለደች ካንድ ወር በኋላ ነው የወለደችኩኝ እና አንድ ላይ እንደ ትዊንስ አብረን ነበር አስተኝተናቸው ያው ሲመንገል ላይ ስንሄድ ትዊንስ ነበር የሚመስሉትና አክቹአሊ ወልጂ ወደዚህ ነው የመጣሁት እኔ እና በጣም ፍቅር ልጅ ነው ልጅ ራሱ እና የልጅ ፍቅር ከባድ ነው እዚህ ጋር ሲደርስ በ32 አመቱ ነው ያረፈው ከባድ ነገር ነበር የሱ ሲፈጠር ጀምሮ የነበረ በሽታ ስለሆነ ነውና ልጅ ራሱ ፍቅር ነው የህቴ ልጅ ተጎድቶ ጥቁር መልበስ እኔ ብዙ አላምንበትም ግን ለሱ ስለሞተ ሳይሆን እሷ ጥቁር ስለምትለብስ እኔ እንዴት ነጭ ለብሳለሁ የሚለው ነው እንትሩ ያው እንጂ በእውነት እኔ ጥቁር ልብስ በመልበስ ሀዘን ሰው ይጠይቀኛል ምን ሆንሽ ብሎ እንጂ እኔ ውስጥ ያለን ሀዘኑ ግን እሷን ያገዝኳት መሰለኝ አላቅም ለዛ ነው አለብስ እንትን ያልኩት እና እሷም ደግሞ እግዚአብሔር እንግዲህ ያጸናል ጽናቱን ይሰጣል ከባድ ነው የልጅ ሀዘን ከባድ ነው በጣም ከባድ ነው እንኳን ለእሷ ለሁላችን ከብዶናል ግን ያው እንግዲህ እግዚአብሔር ያበረታል ለራሱ ፈለገው ስለዚህ እሷንም ጥንካሬውን እየሰጣት ነው እግዚአብሔር ይስጣት እንጂ የልጅ ሀዘን እድሜ ልክ ነው አይረሳም በልብስ አይደለም በልብስ አላምንም እኔ በልብስ አይደለም ፍቅሩ ውስጡ አለ ሁልጊዜ የእሱ ፍቅር ሁሌ ውስጣችን አለ እንግዲህ ወይዘሮ ሰላምን እግዚአብሔር እንዲያበረታቸው ላለው ሀዘን ሲተውት ነው የሚተው ቤተሰብ ያለው ሰው ሀዘን መተው አለበት እንደተባሉ እግዚአብሔር ቃል ቀላይ ቀላይን ትጠራለች ይላልና ሀዘን ሀዘንን ያመጣል መተው ነው አንድ ትልቅ አሜሪካዊ ሰው ታዋቂ ሰው የሚወደው ልጁን በዶክትሬት ሊመረቅ ሁለት ወር ሲቀረው ነው የገደሉበትና ያንንም ሰው ያንን ሀዘን ለመቋቋም ሰው ለመሆን ያደረገው ውሳኔ በጣም ያስገርመኛል በቃ ልጄን ውስጤም ገደልኩት በቃ
ልጄ ሞቷል ለኔም ልበቃ ልብዬ ወስደልኩት እሱም የሚያሳስበኝ ነገር ሁሉ አስወገድኩና ትዝታችንን ሁሉ ማስታወስ አልፈልግም በዛ ይበረታው መጣውዋልና ማመንሰው ከሆነ ወደፊት ነው ለቃዩን በሰብ ዘን ቤት ይገባን በሰማይ በክብር እንገናኛለን እግዚአብሔር ያበርታውት ወጀሮ አስማም እግዚአብሔር ይስጥልን ፍቅሮና ደንቃለን ክብር ይስጥልን እሺ ወጀሮ አስማም እንግዲህ ወርቃማ ጊዜውን ሰጥተውን መተውዚ እንደውም ትንሽ ኩንፋንም ይዞት ነበር ከዚካየው ማይ ተላመዱ ነው እና ይሄንን የተባረከ የተወደደ ቃለ መጠየቅ ስለሰጠውን ስላስተማሩን ከልባችን ነው እናመሰግነው እግዚአብሔር ቤቶትን ኑሮትን ልቦትን ምሻት ይፈጽሙልዎት መጨረሻ የሚሉት ነገር ካለ የሚያመሰግኑትም ሰው ካለ ቤተሰቦቹንም ማንኛውም ነገር ማለት ይፈልጉት ነገር ካለ እንዲሉ የሚጨረሻን እንድደሞ ሰጣለሁ እኔም በጣም አመሰግናለሁ ቀሲስ አክብራት አርታዚ ስለጠየቀኝ በጣም አመሰግናለሁ ማመስገን የምፈልገው በመጀመሪያ እግዚአብሔር ሉል እግዚአብሔርን ነው እዚህ ያደረሰኝ አምላክ በጣም አመሰግናለሁ በጣም ወደዋለሁ አምላኬን ከዛ ቀጥሎ ባለቤቴን አመሰግናለሁ ይህን ሁሉ ጊዜ አብረን በመኖራችን ልጆች አፍርተን እዚህ ጋር በመድረሳችን አንተ ትብስ አንቺ ትብሽ እየተባባልን እዚህ ጋር ድርሰን የእውነት ትልቅ አባት ነው ለልጆቹ አባት ሆኖ ስራውን ትቶ ከነሱ ጋር እየተሯሯጠ ነው ያሳደገልኝ እኔም ስራዬን ከስራ ስንወጣ ሙሉ ጊዜያችንን ከነሱ ጋር ሆነ ያሳደግነውና በፍቅር ባለቤቴን በጣም አመሰግናለሁ ቤተሰቦቼን ጥቶቼን ዘመዶቼን ሁሉም አመሰግናለሁ ትልቅ ፍቅር የሚሰጡኝ ቤተሰቦች አሉኝና አመሰግናለሁ ሌላ እንግዲህ እግዚአብሔር እዚህ ሀገራችን ሰላም አድርጎ ሰብስቦ ሁላችንንም እዚህ እንዲያኖረን ፈቃዱ ይሁን እግዚአብሔር አሜን እንግዲህ እግዚአብሔር ልጆች ያጋፔ ቤተሰቦች ከወይዘሮ አዝባያ ግዴ ጋር ያደረግነው ቆይታ በጣም ብዙ እንዳስተማረን አምናለሁ በጎነቱም መልካምነቱም እግዚአብሔር አስረድቶናል አስተምሮናል ከምስጋና ይግባው እግዚአብሔር ይስጥልን ደግሞ በሚቀጥለው ሳምንት ከሌላ እናት ጋር እንገናኛለን እግዚአብሔር ይባርካችሁ